Salam tena istilin Yeja Twins YouTube channel takatatayoch. Lazare bale 8 egir yetekfafelu tikakken insat flame bemebal imitawakon asdenaqi tinishu yawos dib tardigras inizenilachu qerbenal. Comment like share subscribe bemadreg ye channelachina baliyun. Ye insasa lemejemera gize ba 1773 Germanewe insa tamaramari Johann August Ephraim Goskliner Wasserberg ትንሹ የዋድ ብሎ ጠራቸው። በ1777 ጣሊያናዊ የባዮሎጂ ባለሙያ ላዛሮስ ፓላንዚያ ታርዲግራዳ ብሎ የሰየማቸው ሲሆን ትርጉሙም ዘገምተኛ ደረጃዎች ማለት ነው። ይህ እንስሳ ከተራራ ጫፎች እስከ ጥልቅ ባህር እና ከጭቃ እስከ እሳተ ገሞራዎች ከምድራዊ የዝናብ ደን እስከ አንታርክቲካ ድረስ በሁሉም የምድር ባዮስፌር ውስጥ ይገኛል። ታርዲግራድ ከሚታወቁት በጣም ጠንካራ እንስሳት መካከል ዋነኛ ናቸው። ከከፍተኛ የአየር ሁኔታ መጋለጥ፣ ከከፍተኛ ጫና፣ ከከፍተኛ መሆነ ከዝቅተኛ የአየር ጦት፣ ጨረር፣ ድርቀት፣ ረሃብ ያሉ ከባባድ ሁኔታዎችን መቋቋም የሚችሉ የእንስሳ ዝርያዎች ናቸው። ቀደም የታወቀው እውነተኛ የቡድኑ አባላት በሰሜን አሜሪካ የተገኘው ክሪቲየስ ከ145 እስከ 66 ሚሊዮን አመታት በፊት አመረ የሚታወቁ ናቸው። ግን በመሰረቱ ዘመናዊ ቅርጾች ናቸው። ስለሆነም የቅርብ ጓደኞቻቸውን በመለየታቸው ከ500 ሚሊዮን አመት በፊት ምናልባትም ቀደምት መነሻ ያላቸው ሊሆኑ ይችላሉ። ታርዲግራድ ብዙውን ጊዜ ሙሉ በሙሉ ሲያድግ ወደ 0.5 ሚሊሜትር ወይንም 0.002 ኢንች ነው። እኚህም አጭርና ወፍራም ናቸው። አራት እንደ እግሮች አሏቸው። እያንዳንዳቸው ጥፍሮች በአብዛኛው ጊዜ ከአራት እስከ 8 ወይም የመጥመቂያ ዲስኮችን ያበቃሉ። ታርዲግራድ በሙስ ወይም በሊዝ የተስፋፋ ሲሆን የአጽዋት ህዋሳት በአልጌዎችና በአነስተኛ ፍጥረታት ይመገባል። በሚሰበሰቡበት ጊዜ በአነስተኛ የልብ አጉሊ መነጽር ሊታዩ ይችላሉ። ይህም ለተማሪዎችና ለአማተር ሳይንቲስቶች ተደራሽ አድርጋቸዋል። ትላልቆቹ 1.5 ሚሊሜትር የሆነ የሰውነት ርዝመት ሊደርሱ ይችላሉ። ትንሹ ደግሞ ከ0.1 ሚሊሜትር በታች ነው። አዲስ የተፈለሰፉ ታርዲግራዶች ከ0.05 ሚሊሜትር ያነሱ ሊሆኑ ይችላሉ። ታርዲግራድ ብዙውን ጊዜ በሎረንስና በሙስ ላይ ይገኛል። እነዚህም በጣም በተደጋጋሚ የሚከሰቱባቸው ለምሳሌ አንድ ሙስ ቁራጭ ዋውስ በመጥለቅ በውስጣቸው የሚገኙት ሌሎች አካባቢዎች በአጠቃላይ ደኖችና የባህር ዳርቻዎች ያፈርን የቅጠል ቆሻሻዎችና የባህር ወይም የንጹህ አዝቃጮችን ያጠቃልላሉ። በአንድ ሊትር እስከ 25000 እንስሳት ሊኖሩ ይችላሉ። ታርዲግራድ በርካታ የኦክስጂኖችና የአንድ ትልቅ መካከለኛ የሰውነት ዘንግ ይጎላቸዋል። በነፍሳት ውስጥ ይህ ከተቀላላው የደረትና ከሆድ ጋር ይዛመዳል። በተግባር ከመጨረሻው ጥንድ እግሮቹ በስተቀር መላው አካል በአርቲፖዶች ውስጥ ከዋናው ክልል ጋር ተመሳሳይነት ያላቸው ክፍሎች ብቻ ያቀፈ ነው። ሁሉም ተመሳሳይ ዝርያ ያላቸው ሁሉም ያዋቂ ታርዲግራዶች ተመሳሳይ ህዋስ ብዛት አላቸው። አንዳንድ ዝርያዎች በእያንዳንዱ ጎልማሳ ውስጥ እስከ 40 ሺህ የሚደርሱ ህዋሶች ሲኖራቸው ሌሎች ደግሞ በጣም ያነሱ ናቸው። አብዛኞቹ ታርዲግራዶች ፊቲፋጎስ የእጽዋት ተመጋቢዎች ወይም ባክቴሪያፋጎስ ባክቴሪያ ተመጋቢዎች ናቸው። ግን አንዳንዶቹ ትናንሽ ታርዲግራድ ዝርያዎች በሚመገቡበት መጠን ስጋበል ለምሳሌ ሚሊኒጂየም ታርዲግራዲየም የስጋበል ናቸው። ሳይንስ ሊቃውንት ታርዲግራዶች ከሌሎች የኤክሶዶስ ይዞአን እንስሳት የዘር ሐረግ ጋር እንዴት እንደሚዛመዱ ለማስረዳት ስነ መለኮታዊና ሞለኪውላዊ ጥናቶችን አካሂዷል። ሁለት አሳማኝ ምደባዎችን አቅርቧል። ታርዲግራዶች ካርትሮፖዳና ኦኒቾፎራ ጋር በጣም የተዛመዱ ናቸው ወይም ከነማቶዶች ጋራ
ለቀድሞ ማስረጃ የቅርጽ ጥናት የተለመደ ውጤት ነው። የዋለኛው ማስረጃ በእያንዳንዱ ሞለኪላዊ ትንታኔ ውስጥ ይገኛል። ለዛሬ አስደናቂው ትንሹ የዋውስ ድብ ታርዲግራስን ይዘንላችሁ ቀርበናል። ኮሜንት፣ ላይክ፣ ሼር፣ ሰብስክራይብ በማድረግ የቻናላችን አባል ይሁኑ።